እንዲኮሳተሩብኝ አልፈልግም። ሁልጊዜ እንደምችል የነገርኳቸው አትችልም ብሎ የሚገታኝ ሰው በጣም ያናደደኛል። በታችን ምንም አይነት ከባድ ሁኔታ ቢያጥመንም እንዴት እሱን በትግስትና በጽናት እንዴት ማለፍ እንደምንችል አንጂላቹ ከመቀርበው አይነስውት ከሆነቹ ድምጻዊና ገጣሚ ሴት ማየት እንችላለን። ሰላም የዶልቼ ቬለ ተመልካቾቻችን፣ ስሜ አምራው ወደሰን ይባላል። ለድም ሰባሪ ሴቶች ፕሮግራም ተከታተሉ። ስሜ ሮዛ አብርሃም ይባላል። አሁን 12ኛ ክፍል ተማሪ ነኝ። 19 አመቴ ነው ተወልጄ ያደኩት። ወሎ ወረኢሉ ነው። አሁን በዳግማዊ ሚኒሊክ መሰናዶ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። ገና ስወለድም አይነ ስውሮኝ ነው ተወለድኩት። በትልፍ ጊዜሽ ምን ማድረግ ትወጃለሽ? ግጥም መግጠም፣ ዘፈን፣ ሙዚቃዎች መስማት። እሺ፣ ግጥም አንድ ግጥም ትገጥሚልኛለሽ? እሺ። እንደገና እንወለድ ይህን ዓለም እንተውና ወደ ሌላው ቀስፈን እንዋኝ። እንደ አዲስ ፍሬ አፍርተን እንደገና በዝናናኝ። አበባ ለማፈንጠቅ አንሁን የዘርዘሪ፣ ባዶ መሶብ አንስፋ ያለ እንጀራ ጋጋሪ። ጥበብ ብልሃት እንጂ አይደል ጎራዴ መምዘዝ፣ አይምሮ ሳያመነጭ እስክሪፕቶና ዳይጽፍ። እውነት ለፍቅር እንጂ ለጠበኛ አታደላም፣ እንደገና እንወለድ ጦርነትን እናክትም። እናም በላ ወንድሜ ለነገ ደስታ ስካር ከቅራሪው አትቅዳ። መሰተርን እወቅበት እንዳትሆን የእብደት ዕዳ። ምኞቴ በማንዣበብ ያኔ ግብ ስትመታ፣ ምን ያህል ዝም ይል ይሆን የዚች ዓለም ጫጫታ። አይነ ስውነት በተፈጥሮም ሆነ በሌላም አደጋ ሊከሰት ይችላል። ይህ ችግር በተለይ ባላደጉ ሀገራት ውስጥ ለሚኖሩ ሴቶች እንዲሁም ለአይነ ስውር ሴቶች ትልቅ ፈተና ነው። ነገር ግን ጠንካራ ሴቶች እነዚህን ችግሮች ተጋፍጠው ወደ ስኬት ይደርሳሉ። በሰው ልጆች የዘውትር የህይወት እንቅስቃሴ ውስጥ ብዙ አስደሳችም ስሜትንም የሚጎዱ ገጠመኞች ይከሰታሉ። አካል ጉዳተኛ መሆን ከተለያየ አቅጣጫ ስብዕናን ሊጎዱ ለሚችሉ ችግሮች ሊያጋልጥ ይችላል። እንዲኮሳተሩብኝ አልፈልግም። ሁልጊዜ እንደምችል የነገርኳቸው አትችልም ብሎ የሚገታኝ ሰው በጣም ያናደደኛል። አስቴን እንደምትወጃት ነግረሽናል። እስቲ አሁን ባንቺ እንስማው። እሺ። ከደጋ መጣሁኝ እንጨት ከሌለው እንጨት ከሌለው አትወደኝ እንደሁን ልቤን ሰው ልበለው ዋሄ ልቤን ሰው ልበለው። የነገ ትውልዶች ሀገር ተረካቢዎች እኛ እንደመሆናችን መጠን በቻልነው አቅም ለእውነት ብንቆም እና ብዙ አልባሌ ነገሮች ላይ ባንታይና እኛ የተሰጠንን ነገር ፕሮቫር ግን ብንቀጥል በጣም ደስ ይለኛል። ፀሐይ መሰለክ ያለ የሰፋው ደረቱ ፍቅር ኃላፊ ነው ባረገኘቱ። ሮዛ አይነ ስውር አካል ጉዳተኛ ብትሆንም የራሷን ህልም ለማሳካት ጥረት እያደረገች ትገኛለች። የዛሬ የድም ሰባሪ ሴቶች ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ።